የገዛ ልጆቹን ጉንጫቸውን ከሳማቸው ጉንጫቸው ይቆስላል። ይሄንን ራሱ ልብሉ ታዝቦታል። እና አለርጂ ካለ ምራቅ አለርጂ ካለበት አትሳማቸው ነው የተባለው። ከቱም ከከሱ ውጪ ሌላ ልጆቹን የሚያቃቸው የሚያገኛቸው የለም። በጣም ነው የሚያምሩት ልጆቹ። የሆነ በቃ መልአክ ነው የሚመስሉት። ታዋቸው ነው ከነጭም ድቅልም ስለሆኑ ፎቶን ብታዩት ይትደነግጣላችሁ። ሰው ናቸው እንዴ ለምትሉት በቃ ሁሉ ምንም የጎደላቸው ነገር የለም። እንደ ሰው እንደማንኛውም ሰው አካለ ሙሉ ነው። ግን የሆነ አላ ተሽሎ ውበት በጣም ውበት ማለት እንዴ ይልገራችሁ ውብ ቆንጆም አይገልጾም። በቃ ብዙ የተጋነነ ነገር ያለባቸው ናቸው። ከህንድ ይበልጣሉ እንዴ ምን ነው ምን አደከበኝ። በቃ ከህንድ ይበልጣሉ። በጣም ነው የሚያምሩትና ጉንጫቸውን ሲስማቸው እዚህ ጋር ይቆስላል በአንድ ጊዜ። እና ምራቅ አለርጂ ካለበት ተባለ። አለርጂ ግን አይደለም። እንቁላልም የሚያበላቸው ወተትም የሚያጠጣቸው የሚመግባቸው እሱ ነው። አብሮ መዝናኛ ዲዝኒ ምናምን የሚወስዳቸው እሱ ነው። ሁሉም ቦታ በቃ አባታቸውን ነው የሚያውቁት እነዚህ ልጆች። እናታቸውን ጨርሶ ፈጽሞ አይወዷትም። ተጣብቀው ያሉት ከአባታቸው ጋር። ለምን የእናቴ አባቴ ከራማ ይከተል ስለተባለ የሚያሳድጋቸው የእናቴ አባቱ ከራማ ነው። ከዛ እነዚህ ልጆች አለርጂክ የተባለ ጭራሽ ከቤት የማይወጡበት ሁኔታ መጣ። ከቤት የማይወጡበት ይሄ ፀሐይ ራሱ ይጎዳቸዋል ተብሎ ኮፍያ ያደርጋሉ። ቆዳቸውን ፀሐይ ከነካው ይቀያየርባቸዋል። ይሄ ሁሉ ችግር የመጣው ግን ከአባትየው አይን ነው። ቡዳ አለበት የእናቱ ከእናቱ የወረሰው ማለት ነው። ይሄ እንግዲህ የመጀመሪያ ልጃቸው። ሁለተኛ ልጃቸው ደግሞ ያው ግብረ ሰዶም ነው። የግብረ ሰዶሞች ዋና አቀንቃኝ ነው። ብዙዎቻችሁ ታውቁታላችሁ። ከዛም አልፎ ተርፎ ደግሞ ድርጅት መስሪያ ቤት ሁሉ ከፍቶ ኢትዮጵያ ውስጥ መጥቶ አንዳንድ የለከፋቸውንና ቫይረሱን ያስተላለፈባቸውን የግብረ ሰዶም የደፈራቸው ማለት በገንዘብ ይሁን በምንም፣ በተለይ የሃይስኩል ተማሪዎች በጣም ነው የሚያሳዝኑኝ። እኔ የሃይስኩል ተማሪዎች ለገንዘብ ብለው እንዴት ራሳቸውን ክብራቸውን እንደሚያዋርዱ ወንዶች ማለት ነው። ሴቶችም አሉ እንደዚሁ። በተለይ ሴቶች የሚበዙት ይሄ የሀብታም ትምህርት ቤት የአዳሪ ትምህርት ቤት ላይ የሚማሩ የግል ትምህርት ቤት ላይ የሚማሩ ተማሪ ሴት ተማሪዎች በጣም ሌዝቢያን ይበዛል። በጣም ከባድ ነው። ይህን ስናገር ይቅርታ አድርጉልኝ። ምናልባት እንዴት ለዚህ ትላለህ መምህር አትፈርጅ ልትሉ ትችላላችሁ። ግን ስላጋጠመኝ ነው። በብዙ ቦታ ላይ ምናልባት ትምህርት ቤቶቻችሁን አስተካክሉ። መምህራንም ሆናችሁ ትምህርት ቤቱ ተማሪዎቹም ራሳችሁን እባካችሁን አስተካክሉ። የነጮች መንፈስ መጥቶ ትምህርት ቤቱ ላይ ዘንቦበታል። ዋና ስትራቴጂውም ይሄ ነው የሚፈለገው። እና ነገርናቸው፣ ልጄ ልጄ እንደሱ አይደለም የኔ እናት፣ ይኸውልሽ እንደሱ አይደለም። ስሚኝማ ከሄድሽ ገና 15 ዓመትሽ ነው፣ 15 ዓመት ሞልቶሻል። እና እዛ ሀገር ከሄድሽ በኋላ ያለሽን ህይወትሽን እና እኔ እዚህ ደግሞ የማደርገው ነገር ልንገርሽ አሏት። ምንድን ነው ማዬ? ታስታውሻለሽ ጀርባሽ ላይ እጄን ምራቄን እየተፋውኝ የእናቴ አባቴ ከራማ ይከተልሽ ብዬ ጀርባሽን ስመታ? አዎ። ታዲያ እሱ እኮ የእናቴ አባቴ ከራማ ወሰንገላና ጠቋር ነው። ጠቋር ከአባትሽ ነው? ወሰንገላ ጠቋር ከኔ ነው፣ ወሰንገላ ደግሞ ከአባትሽ ነው። እንዲያውም አንቺ መጠጥ ትወጃለሽ አሉ። ሰላም እግዚአብሔር ቤተሰቦች፣ እንደምን አላችሁ? እንደምን አደራችሁ? አሜን። የአምላካችን የጌታችን የመድኃኒታችን የኢየሱስ ክርስቶስ ስሙ ከአጽናፍ እስከ አጽናፍ ከፀሐይ መውጫ እስከ ፀሐይ መጥለቂያ በፍጥረት አንደበት ሁሉ የተመሰገነ ይሁን። እንደ እግዚአብሔር ፍቃድ ዛሬ ይዤላችሁ የመጣሁት ፈተና ገጠመኝ እጅግ በጣም ብዙ ትምህርት የምትማሩበት በተለይ ደግሞ በውጭ ሀገር ያላችሁ ኢትዮጵያውያን እንዴት ብላችሁ ከኢትዮጵያ እንደወጣችሁ የምታገናዝቡበት፣ ኢትዮጵያ የምትባል ሀገር አለችን ግን መቼ እንመለሳለን ብላችሁ የምታስቡ፣ ከዛም አልፎ ተርፎ ደግሞ ከኢትዮጵያ ስትወጡ በምን አይነት ሽኝት እንደተሸኛችሁ ለማስታወስ ፍላጎት ያላችሁ ሰዎች ይህንን ገጠመኝ ስታዳምጡት አንድ ነገር እንደሚያጨርባችሁ ተስፋ አደርጋለሁ። ይሄ ገጠመኝ በኢትዮጵያ ውስጥም በውጭ ሀገርም ያሉትን ወንድምና እህቶቻችን እናትና አባቶቻችን የሚዳስስ ስለሆነ ለሚመለከተው ሁሉ እንድታዳርሱ በእግዚአብሔር ስም ጠይቃለሁ። እንዲሁም የዩቲዩባችን ተመልካችን ቁጥር እንዲጨምር ሁላችሁም ሼር ማድረግ ያለባችሁ ለማን እንደሆነ ያው ታውቁበታላችሁ።
ለእያንዳንዳችሁ ግዳጅ እና ውዴታ አለባችሁ። ያ ምንድነው? የእግዚአብሔር ቃል እንዲስፋፋ ስለምንፈልገው ነው። ብቻዬን አልችልም። በየወሩ 5000 4000 ሰብስክራይብ ይጨምራል። በጣም ደስ ይላል። ግን ያ የበለጠ ደግሞ በፍጥነት እንዲሆን እኔም በተቻለ መጠን ሞክራለሁ። እንግዲህ ገጠመኙ ላይ የምታዩቸው ቁም ነገሮች በዩቲዩብ በቲክቶክ ላይ በተለያዩ ማህበራዊ ሚዲያዎች ላይ እየተለቀቁ ሰዎች እየተማሩባቸው ስኮር ድረስ እጃችንን ሰበሰብን ማለት የእግዚአብሔር ቃል እንዳይስፋፋ ጥራቶቻቸው እንዲሰለጥንባቸው መፍቀዳችንን የሚያሳየው ያ ደግሞ መሆን የለበትም። አንድ ኢትዮጵያዊ ወይ ማንዲት ኢትዮጵያዊ ከኢትዮጵያ ስትወጣ ወደ ውጭ ሀገር ስትሄድ ቤተሰቦቿ ምሳ፣ ራት፣ ድግስ፣ ፕሮግራም፣ ምስክስታው፣ ዘፈኑ፣ ጭፈራው ተደርጎ ነው ከኢትዮጵያ የምትሸኘው። ገጠመኙን ጀምሬዋለሁ። በዚህ መልኩ ተሸኝታችሁ ውጭ ሀገር ሄዳችሁ ስራ እየሰራችሁ ያላችሁ ትኖራላችሁ። ስራ የሌላችሁ የቤት እመቤት ሆናችሁ የተቀመጣችሁ፣ እንዲሁም ደግሞ የሚገራሩ አይነት ጥበቦች ያሏችሁ ሰዎች በዘፈንም በመዝሙርም በስክስታም በጭፈራም በማንኛውም አይነት የሽብሸባ አካሄዶች በአገልግሎትም በድቁናም በክህነትም በብዙ መንገድ የሄዳችሁ ኢትዮጵያውያንና ኤርትራውያን አላችሁ። በስደት መልክም የሄዳችሁ እንደምንም ብላችሁ ተንፏቃችሁ ባጣችሁ በቃ የሞት ሞታችሁን በበረሃም በጫካም በአውሬም በምንም ተሳዳችሁ ብቻ የገባችሁ ናችሁ አብዛኞቻችሁ። ተመችቶት ደግሞ በአውሮፕላን ደልቀቅ ብሎ ተሞልቶለት እናትና አባቱ ልከውት መላኩን ራሱ ከቁም ነገር ሳይቆጥር ኢትዮጵያ ነው መኖር የምፈልግ፣ ውጭ ሀገር መሄድ አልፈልግም ነበረ፣ ከጓደኞች ጋር መለየት አልፈልግም ምናምን እያለ እያጎረመረም የወጣም ይኖራል። በእርግጥ እንዲህ አይነት ሰው ሁልጊዜ ከኢትዮጵያ ውጭ የሚመላለስ ሰው እንጂ ፈጽሞ ውጭ ሀገር ምን እንደሆነ አይቶ የማያውቅ ሰው አልሄድም አይልም። ቢያንስ እንኳን ና እንሂድ ሲባል እሺ ብሎ ደስ ብሎት የሆነ አዲስ ነገር ለማየት ጓጉቶ ነው የሚወጣው። ግን ከዚህ ሁሉ የሚከፋው ሶስት ነገር ነው። አንደኛ በድግምትና በተለያዩ አይነት የመናፍስት አሰራሮች ተደግፎ ወደ ውጭ ሀገር መሄድ። ሁለተኛ ነገር ደግሞ ውጭ ሀገር ከሄዱ በኋላ ያ በድግምት የሸኛቸውን ደብተራም ሆነ ጠንቋይ መቀለብና መገበር። ከባዱ ሶስተኛው ነገር ትልቁ ነገር ደግሞ እናትና አባቶቻችን በምን አይነት መልኩ እንዳሳደጉን ሳናቅ ውጭ ሀገር ሄደን ምን ኖሮ ኑሮ ለነጮችም ሆነ ለነሱ አይነት ሃይማኖት ለነሱ አመለካከት የተሰጠ ማንነት ይዘን መቀመጥ፣ ይሄ ነው በጣም ከባዱ ነገር። ስለዚህ ገጠመኙ እነዚህ ውስጥ የሚዳስስ ነገር ነው፣ እነዚህ የሚያንከባልል ነገር ነው። ከማማ ልጀምርላችሁ። ማማ በሰፈራችን ውስጥ ታዋቂ ከሚባሉ ምርጥ ቀልደኛና ኮሚክ በዛውም ደግሞ ጸበኛ ከተናገሯቸው ሙልጭ አገው የሚናገሩ የዛን ያክል ደግሞ ገንዘብ እጃቸው ላይ ስላለ አበድሩኝ ብለው ገፍቶ እሳቸውን ተጣለ ማለት አንድ ሰው ተቸገረ ማለት ነው። እንዲህ አይነት ናቸው በሰፈራችን ብለው ነው የሚነግሩኝ። እንግዲህ የሰፈር ሰው ማለት በሰፈራችን እንዲህ ናቸው ብለው ይነግሩኛል። እንግዲህ እኔ መጀመሪያ ገጠመኝ ሳቀርብላችሁ ሴትዮዋን ኢንተርቪው አድርጌ ከዛ የሰፈር ሰዎችን ኢንተርቪው አድርጌ ከዛ ልጆች አክስት፣ አጎት ምናምን ሁሉ ነገር ጠይቄ ነው ወደ እናንተ ገጠመኙን ማቀርበው። ቢያንስ ቤተሰብ እንኳ ፈቃደኛ መሆን አለበት። ሌላ ባይፈቅድ ዘመድና ጎረቤት ፈቀደም አልፈቀደም አይመለከተኝም። ግን ኢንፎርሜሽን ለመሰብሰብ ግን ጠይቃለሁ ፈቃዳቸውን። ካልፈቀዱ ችግር የለውም፣ ቤተሰብ ብቻ የነገረኝ ይዤ ለእናንተ እመጣለሁ። የሰፈር ሰው ግን እኝን እናት የሚረዳበት መንገድ ምንድን ነው? ልጆቻቸው አምስት ልጆቻቸው ውጭ ሀገር ስለሚኖሩና አዲስ ዓመትም ገናም ጥምቀትም ፋሲካ ፍልሰታ ወይም ደግሞ ክረምት ላይ ዓመት በዓል አለ ተብሎ ከተባለ የእሳቸው ልጆች ገንዘብ በመላክ ስለሚታወቁ አምስቱም የሚልኩት ገንዘብ ደግሞ ለሴትዮዋ ከትርፍ በላይ ብቻቸውን ስለሚኖሩ ከሰራተኛ ጋር ከመጠን በላይ ስለሆነ እየተሳደቡም እየጎረሩም እየተንጠባረሩባቸውም በጎረቤቶቻቸው ላይ ይሰጧቸዋል፣ ያበድራሉ። ሲያበድሩ ግን አንዳንዴ አዝነው ይሰጣሉ፣ አንዳንዴ እንዳላጣ አበዳሪ ያደርጋቸዋል፣ አንዳንዴ ደግሞ ስታገኝ ትሰጭኛለች ችግር የለውም ብለው ደግሞ ብድር አድርገውት ስጦታም ሳያረጉት በዛው እንትን የሚሉት ነገር አለ። ካገኘሽ ትስጠኝ፣ ካላገኘሽ ግን በቃ እቺ ተቸግራ ነው ብለው ይተውታል። ግን እንትን ናቸው፣ ሴትዮዋ በጣም ተገለባባጭ ናቸው። ይሄ ባህሪ የመጣው በነገራችን እንዲህ አይነት ባህሪ ያላቸው ሰዎች በህይወታቸው አንድ የሚመኩበት ነገር ሲኖር ወይ ውበት ወይ ገንዘብ ወይ ደግሞ ሀብት ማለት ነው ገንዘብ ወይ ደግሞ የሆነ አንድ ሰው ላይ ያዩት
እንከን ካለ ያንን ኢንፎርሜሽን ሳቸው በደንብ የሚያቁ ከሆነና እንዳያዋርዱን ኢኒሼቲቭ ተብሎ ሲ እንደሚባሉ ካወቁ በሰው ላይ ኮራይ ማለት የመንጠባረር ባህሪ አለ። አላጋጠማችሁ እንዲያነሱ ሰዎች የእናንተን ህይወት የእናንተን ገበና የእናንተን ሚስጥር እንደሚያቁ አንዳንድ ሰዎች ስታቁ እናንተ አትሸማቀቁ ወይም ደግሞ እናንተ ራሳችሁ የሰው ጎረቤት ገበና ስታቁ በትጣሉ ድንገት እንኳን አላቀህምና ነው አንተ እንደዚህ ያለበት አንቺ እንደዚህ ያለበሽ ሊብላችሁ ኮራ ጠብራራችሁ የዛን ሰውን ከለመናገር አፋችሁ ሞላ የሚልላችሁ ሰዎች አላችሁና እኚህ ሴትዮ የሁሉንም ሰዎች ገበና ያቃሉ። በምን ሲባል ልጆቻቸው በደና ጊዜ ያው ደና ጊዜ የሚባለው ምንድነው በልጅነት በወጣትነት ማለት ነው ውጭ ሀገር ሄደውላቸዋል 15 አመት 13 አመት ወራቸዋል ከሄዱ በጣም በቃ ቆየ ከተባለ የመጀመሪያ ልጃቸው 18 አመት ሆኖታል። ከ13 አመት እስከ 18 አመት ነው ልጆቻቸው ውጭ ሀገር ሄዱት የመጨረሻው 13 አመቱ ነው ከሄደ ማለት ነውና ኑሯቸው ገንዘባቸው ህይወታቸው በሙሉ ውጭ ሀገር ነው። ያ ማለት ጠቅለለው ውጭ ሀገር መኖር ከጀመሩ ማለት ነው እንጂ የመጀመር 18 አመት የሞላው የመጀመሪያ ልጃቸው ይመላለስ ነበር በሁለት አመት አንድ ጊዜ ሄዶ 6 ወር ተቀምጦ ይመጣል። ግን አሁን ውጭ ሀገር ያለች ሴት ሲያፈቅር እዛው ተቀመጠ ማለት ነው። ገንዘብ ሲልክላቸው ልጆቻቸው ቀስ እያሉ ሳቸው ሲልኩ 5ቱም ልጆቻቸው ውጭ ወጡ። የቤት ሰራተኛቸውና ከገጠር ያመጣው አንድ ምስኪን አካል ጉዳተኛ የአምሮ ዘገምተኛም እቺ ሁለቱም ነው አካል ጉዳተኛም ናት አይምሮ ችግር አለባትና ለነፍስ ብሎ ነው ያመጣው የሚባለው። ግን ለነፍስ ብሎ ያመጣው ተባለ እንጂ ከቤት አትወጣም አያቆርባትም ማብላት ማጠጣትንም አስቀመጥ ብቻ ነው። እንዲያውም ጥራሽ በሚካድሙበት በቡና በሚያፈሉበት ወይም ደግሞ ተላይ ቦታ በሚሉበት ጊዜ ይዘዋት ይዞራሉ። ይሄ ለነፍስ አይባልም። የሰፈር ሰው ደግሞ ገንዘብ ሲቸገር ማማ እንዴት ነው መጣሽ ደግሞ ተናንትናስ ሞልጨሽኛል ነበር አይ ማማ ከርሶ የት ሄዳለውና ነው በቃ እንግዲህ አሁን ያው ያቀሉ አይደለም አለቀብኝ ገንዘብ የሰውየው ሲያመጣ ሰጦታለሁ። የሴት ነገር እንግዲህ ታቀላችሁ የቤት መቤት ነገር ከባለቤታቸው እጁ የሚጠብቁ ብዙ ናቸው። እናኝህናት ካስቀመጡት ሄደው ከባንክ ቤት ገንዘብ አምጥተው ይሰጣሉ። ደግሞ የሚገርማችሁ ነገር አውቀው ቤታቸው የተቀመጠ ገንዘብ ቢኖርም ቆይ እሺ በኋላ ከሰዓት ነው ሄጄ ባንክ ሄጄ ነው ማወጣው እንደው አይ ማማስቸገር ኮታል እንደው ይላሉ። ለምንድን ነው ብድግ ምዘዝ አድርገው ከሰጡ አሁንም በቃ ሰው እንደቀላል ገንዘብ እንደሚሰጡ አድርጎ እንዳይቆጥራቸው ሴትዮዋ ሆብ ነው ባንክ ቤት ሄደው ብር አውጥተው ይመጣሉ። አንዳንድ ጊዜ ደግሞ በኋላ ከሰዓት ነው ብለው ሳይሄዱ እንደሄዱ አስመስለው አምጥቼልሻለሁ ነው ወሰጂ ብለው በሰው ያስልካሉ። እንዲከብዳቸው ነው ተበዳሪዎቹም አራጣ ተበዳሪም ሆኑ ኖርማል ተበዳሪዎች እንዲሁም ስጦታ የሚሰጧቸው የሚሆኑ እንዳይለምድባቸው ነው ቢነም እንደዚህ ማረጋው ነው የሚሉት። በርግጥም አንዳንድ ጊዜ ዘመድ አክስታጉት ምናምን ገንዘብ ቸገረኝ ብላችሁ ልትበደሩ ስትሄዱ ይሄ ገንዘብ እኮ አሁን እኮ በጣም ከባድ ነው እስቲ እንግዲህ እኔ እንኳን የለኝም አንድ እስቲ የሆነ የሚመጣልኝ ቁብ አለ ከሱ ላይ እንግዲህ ቁብ ነው የሰው ገንዘብ ነው የድር ገንዘብ ነው ከሱ ልስጥ እኔ እንደው የለኝም እኮ ትመልሳለህ ግን ያው አደራ የኔ አይደለም ብለው ይሰጣሉ። ግን የራሳቸው ነው እና ምንድነው ያ ሰው ቀለል አድርጎ እንዳያየውና ቶሎ ሰርቶ እንዲመልስ ለማድረግ የሚጠቀም ዘዴ ነው። አሁን እዚህ ውስጥ አይደለም ማወራው እኚህናት የሰፈር ሰውን በዚህ አይነት መልኩ ኮንትሮል አድርገውታል። አራጣም ያበድሩ ኖርማል ብድርም ያበድሩ በነገራችን ላይ አራጣም ያበድሩት ለማያውቁት ሰው ነው። ለሚያውቋቸው ጎረቤቶቻቸው ግን ኖርማል ብድር ያበድሩና ሄደው አንቺ አትመጭም ብሬን እንዴ ልጆቼ ላባቸውን ጠፋ አድርገው ሰርተው የሚያመጡትን ገንዘብ ብለው የልጆቻቸውን ድካም አሜሪካን ሀገር ሄደው የመኖራቸውን እንዴት አድርገው እንደሚልኩላቸው ለመናገር ይሞክራሉ። ጎን ለጎን ደግሞ በአንፃሩ ደግሞ የነሱ ልጆች የነዚህ የሚጮሁባቸው ሴቶች ልጆች ደግሞ ስራፈት እንደሆኑ ምንም የማይጠቅሙ ከንቶች እንደሆኑ ለመናገር አሽሙር ጣል አድርገው ይሄዳሉ። ምን እዚህ እንደው ዝም ብሎ ፈልፍለው ልጆቹን ለቁም ነገር አያበቁ እንደው እየተበደሩ እዚህ ጎረምሳ አስቀምጣችሁ ከዚህ ትበደራችሁ ወጣት ሰራም አንተ ብለው የልጆቻቸውን ጉብዝና ለመናገር ጥረት ያደርጋሉ። ያ ጥሩ አይደለም። ሰው ተቸግሮ እነሱ ነው ያው ሙሉ ጤንነት ኖሮት ሊቸገር ይችላል። የግዴታ አንድ ሰው መጥቶ ሲለምናችሁ ሰርታ ብለም አይባልም። ብዙ አይነት ችግር አለ። እግርም እጅም ስላለው ወጣት ጤነኛ ስለሆነ አይደለም እንደዛ ማለት ያለባችሁ። ሰርቶ መብላት አቅቶት አይደለም በዛች ሰዓት ግን ያስፈልጋል ያ ሰው ከብድሚል አነስም ይበል ገንዘቡ ያ ሰው ገንዘብ ያስፈልጋል። ያ ሰው ተቸግሯል ተርቧል በጣም ተጨንቋል ማለት ነው።
እና ብትችሉ መስጠት ካልቻላችሁ ግን ውይ ይቅርታ የለኝም በጣም ይቅርታ እንግዲህ እግዚአብሔር ይሁን ይቅርና አይዞህ እሺ አይዞህ ብሎ አጽናንቶ መለየት ነው በዛ ነው የሚሻለውና ምን እዚህ ብሎ ማማት በጎን እሱ ከሄደ በኋላ አረ እኔ ደግሞ እዚህ ለዚህ ልስጠው እንደ ሄደው ደግሞ ለሚያጠፋው ይሄን እኮ ተበድሮ እኮ እንትን ሊያደርግበት ነው ብሎ የቅምጥል አይነት ነገር እንደሚያደርግበት አስቦ መናገር ጥሩ አይደለም እናንተ ራሳችሁ ተቸግራችሁ እንድታዩ ሊያደርግ ይችላል እግዚአብሔር እንደዚህ አይነት ነገር የምትናገሩ ከሆነ ተቸግራችሁ እንድታዩ ሊያደርግ ይችላል ሊቀጣችሁም ይችላል እግዚአብሔር ካለ አለ ነው ከሌለ የለም ነው በቃ የለኝም ይቅርታ ብሎ መሸኘት ነው ሰው ማድከም ሰው ማማት ጉንጭ አልፋ ቃላቶችን ማውጣት አስፈልጊ አይደለም ወደ ቁም ነገሩ ስመጣ ልጆቻቸው አዲስ አመት መጥቶ ገንዘብ ላኩላቸው እና ገንዘብ ሲልኩላቸው እጥፍ አድርገው ነው ያላኩላቸው ማዬ እንግዲህ ምን እንደምታርጊበት አላቅም ሁሉም ልጆች ይልኩልሻል እኔ ግን ደስ ስላለኝ ይሄው ይሄ ልኬልሻለሁ ለቤት ክርስቲያን ከፈለሽ ስጪው ምናምን ሲግዜ እሺ ይላሉ ላንቺ አድርጊው ሲግዜ ኮሽ ለለለ ይላሉ እና አላስተዋሉ ልጆቹ ራሳቸው እሱም እሳቸውም አላስተዋሉም እና ለቤተ ክርስቲያን ካለ ካፉ ከወጣ የቤተ ክርስቲያን የሚሰጥ ካፋቸው ልጆቹ ለቤተ ክርስቲያን ካሉ ካላሉ ግን ማ የደስ ላለሽ ነገር አድርጊው ካሉ እሳይ ጎሸለለለ ይላሉ ለራሳቸው ሲሆን ቀድሞ ግን አፉ ላይ ለቤተ ክርስቲያን አድርጊው ወይም ደግሞ ለገዳማት ወይም ደግሞ ለኔ ቢጤዎች ስጪ ካለ አይ ካፉ የወጣው ይሄ ነው ለኔ አላደርገውም ብለው ወስነው እኚህ ሴትዮ ፍርሃት አለባቸው ፈሪሃ እግዚአብሔር በጎን በኩል በአዳም ልኮ የሚያመልኩ ቢሆኑ እግዚአብሔርን ግን አይገዳደሩ በጣም የሚገርሙኝ እናቶች በዚህ ነው ይገዳደሩታል የሚባሉ አሉ ግን በእንደዚህ አይነት መልኩ አይደለም የእግዚአብሔር ንብረት በመንካት አይደለም የራሳቸውን ህይወት በመጉዳት ነው እና መቼም ልጆቻቸው ውጭ አገር ሆነው ምን አይነት ስራ እንደሚሰሩ ምን አይነት ኑሮ እንደሚኖሩኝ እናት አያውቁም ጎረቤት ሄደው ያው ልጆቼ ልከዋል ይሄንን እንኩብ ይሄን በርበሬ ያስፈጨሁት ይሄን ሽሮ ያስፈጨሁት ለጎረቤቶቼ ለመስጠት ነው ብሉ ጠጡ እንኩ እያሉ ሴትዮዋ አስፈጭተው ሆም ብለው ለመመገብና ልጆቼ ሀብታም ናቸው ለማለት ያበላሉ ያጠጣሉ ሆም ብዬ ነው ብለዋል ይሄን ማረገው በቃ እንደዚህ ነው ልጅ ማለት ለማለት እንዲመቸኝ ነው የሚሉት አሁን እዛ ግን ያሉት ልጆች ምን አይነት ኑሮ ምን አይነት ገንዘብ እንደሚያገኙ የሚያቅ የልጆቻቸው ከተማና ጎረቤት እዛ እንግዲህ ወይ ዲሲ ወይ አትላንታ ጆርጂያ ምናምን አካባቢ የሚኖሩ ሰዎች አንድ ኢትዮጵያን አንድ ላይ ይኖራሉ እና እነሱ ያሉበት ሰፈር አካባቢ ማለት ነው የሚኖር ሰው የማማገሬ ልጆች እኮ ናቸው እነዚህ ብሎ የሚያቃቸው ሰው ሰፈር ይመጣል እዚህ ሰፈር ይመጣና ሊቀበሉታል እንደማንኛውም ሰው እና እንዴት ነው ደና ነው የማማ ልጆችስ እዛ እንዴት ናቸው ደና ናቸው ብሎ ዝም አለ ምን ነው አሉት አጠይቁኝ ስለነሱ ቆሻሾች ምናምን አለ እንዴ ምንድን ነው ችግር አለ እንዴ አረ ሰዎች እኮ አይደሉም እነሱ በስመ አብ ምናምን ብሎ በጣም አንቋሾ ምናምን ይናገራል ቤተሰብ ያው ገና ከመምጣቱ ብዙ አናናግረውም ብለው ያው አቀባበል ካረጉለት በኋላ በማግስቱ ወንድሞቹ እህቶቹ ምናምን ጓደኞቹ አረ ምንድነው ትናንትና እዚህ አብሮ ያደጉት ልጆች እዛ ውጪ ስንጠይቅህ እኮ በጣም ተጠየፍክ ምን አርገው ነው እንዴ አንዱ ሌዝቢያን አንዱ ጌ አንዱ ደግሞ እንደዚህ ሃሎዊን የሰይጣናት በዓላትን የሚያከብሩ ምናምን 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 ብሎ በቃ ልጆቹ በፍጹም ኦርቶዶክስ እንዳልሆኑ የሚያመልኩት አምልኮ በፊት በጋድ የሚታይ ባይኖር የተሰጡ ለአምልኮ ለእንደዚህ አይነት ነገር የተሰጡ ኤቲስትና ፓጋን እንደሆኑ ሲናገር ደነገጡ ሁሉም እንዴ እውነት ነው አዎ ይሄ ሃሎዊን ሲያከብሩ ይሄ ሁሉ ሰይጣን በዓላት ሲያከብሩ ነው እንደዚህ እንደዚህ ያለ ይናገራል እና ጭራሽ ፊታቸው ላይ የሰዶማውያንን ባንዲራ ይዘው ሲወጡ ምናምን የሚያሳይ በሰፈሩ ሲያልፉ በቪዲዮ አልተለቀቀም እሱ ግን በሞባይል ይዞታል በመስኮት ይዟቸው እንዴ ብሎ ደንግጦ እንደዚህ ናቸው እንዴ እነዚህ ልጆች ብሎ ለከውዱ ሀብት ንብረት ገንዘብ ምናምን የሚያገኙት በዚህ ነው የሚይዙት መኪና እያለ ሲናገር እንዴ እዚህ እኮ ሴትዮዋ እኮ አላስቀምጣሉ ልጆቼ ሰርተው ነው የሚያገኙት ይሄው ለፍተው ጥረው ግረው የሚያገኙትን ገንዘብ እየሰጠኋችሁ እናንተ አትመልሱም እያሉ ቁም ስቅላችን አሳዩን ብለው የሰፈር ሰው አንድ ሲል ያች ሰብሰብ ብለው የሰሙት ወጣቶች ለእናትና ለአባቶቻቸው ለእህትና ለወንድሞቻቸው ሲናገሩ ሲሰፋ ሰፈሩ በሙሉ ሰማ እኚህ ሴትዮ ግን አልሰሙ
ጆሮ ለባለቤቱ ባዳ ነው። እና እንግዲህ እግዚአብሔር ሲያስተምር ከሰማይ መብረቅ መቅሰፍት አያመጣም። አጠገብ ያለችዋን ልምጫን የሚያነሳው በገረፍንበት እንገረፋለን። ሴትዮዋ በሐሜትና በአሽሙር በመላሳቸው ነበር ሰፈሩን ያንቆራጠጡት። አሁን ደግሞ በሐሜትና በዛው አለንጋ እየተቀጡ ነው ያሉት ማለት ነውና አላወቁም። እንደለመደባቸው ገንዘብን አታመጡም ብሎ ሲሉ ግዜ ምን ዛ ደሞ ያንቺ ልጅ ገንዘብ የለኝም እንደው አልሰጥም ይሄ ደሞ የኃጢአት ገንዘብ ግፈኞች የግፍ ቴ የኔ ልጆች ነው እንደዚህ መጥተው እና ብለው በቃ ተናደዱ። መቼም ሴቶች እናቶች መቋጠር አይችሉም። የሰሙትን ከልጆቻቸው የሰሙትን ዝርግፍ አደረጉት። አላቃቸው ምን ያንቺ ልጅ ውጭ ሀገር ምን እንደሚሰሩ አታቂም፣ ልጆችሽ ምን እንደሚያረጉ አታቂም። ያው መጣን ሳማንኩ ከልጆች ጎረቤት የመጣው ሰው ምን እንዳወራ ሰማን እኮ። ማን ነው ምን ተበር ምን ተወራ? ይሄን ልጆች ምንድነው የሚሰሩት? አንቺማ እዚህ ምን ታቂ ምን ታቂ? ዙሪ በየቤቱ ቤትሽ ቡናሽን አንቃሪ ሰደርሽን ምንሽን ከራማሽን ለምኝ እንጂ ሌላ ምን ታውቂያለሽና እያሉ በጣም ወጓቸው። ሴትዮዋ ደነገጡና ቀስ ብለው ቤታቸው ገቡ። እና ነገሩ ከአንድ ሴት የሰሙት ቢሆንም ቀላል አይደል፣ ሁሉም ሰው ሰምቷል ብሏቸዋል። ያው አገር ያወቀው ፀሐይ የሞቀው ነው። ልጆችሽ ማን እንደሆኑ ቆሻሻ የሆነ ገንዘብ እየላኩልሽ ምን እየሰሩ እንደሚልኩልሽ ብታቂ ኖሮ ራስሽን ታጠፊ ነበር ነው ያለቻት። በኋላ ቤት ገብተው ምንድነው ተንቀጠቀጠ እጃቸው ለመደወል ልጅ ትልቁ ልጃቸው ጋር የደወሉት ምንድነው የኔ ልጅ ምንድነው የምሰማው? ምኑ እንዴ እናንተ አካባቢ የሚኖር የኛ ሰፈር ሰው አለ እንዴ? አዎ አንድ የማማገሬ ልጅ አለ። እና ምንድነው ታውቁታላችሁ? አዎ። ታዲያ እዚህ መጥቶ ምንድነው ያወራው? ስራችሁ ምንድን ነው የምትሰሩት? ስራ እማዬ ምን ብሎ አውርቶ ነው? ቆይ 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 በኋላ ደውልሻለሁ፣ ከወንድሞቼ ጋር ሆኜ እደውልሻለሁ ብሎ ሁለት እህቶቹንና ሁለት ወንድሞቹን ከእሱ ጋር ሶስተኛ ሆኖ አንድ ላይ ሆኖ ደወሉላቸው። ምንድነው ምንድነው የተደወሉ ምንድነው የተወራው አሉ። እንዴ ቆሻሻ የሆነ የኃጢአት ገንዘብ ነው የሚልኩልሽ? ደግሞ ሰው ናቸው እንደ እነሱ? የእነሱን ገንዘብ ነው ደግሞ የሰጠሽን? የግፍ ገንዘብ እኔ እዚህ ለምኜ ከቤተክርስቲያን በር ላይ ለምኜ ባገኝ ይሻለኛል ያንቺን ገንዘብ ከምቀበል ሞት ይሻለኛል ብሎ ሰው አንቅሮ ተፋኝ። አንዲት ሴት እየሆነች እንደዚህ ያለችኝና ምንድን ነው እሱ ያውቃችኋል ወይ? እማዬ አትስሚው ዝም ብሎ ነው። ምን ብሎሻል? ያወራው ነገር አለ? ኧረ እኔ ምን ገንዘቡን ከምት እንደምታመጡት አልነገረኝም። እናንተ ግን ምንድን ነው ስራችኋሉ? እማዬ ዝም ብሎ ነው፣ ምንም ኖርማል ነው፣ ጥላቻ ነው፣ ስላናደድ ነው፣ ስለተበሳጨ ነው ምናምን ብለው ነገሩ ሸፋፍ ነው ሴትዮዋን አብረደዋቸው እናታቸውን። ከዛ ይደውሉለታል፣ ስልኩን አፈላልገው። እዚች ሀገር ትገባታለህ አንተ ከኢትዮጵያ ወጥተህ አሜሪካ ከገባህ በህይወት አትቆይም፣ እንደፋሃለን አሉት። ማን እኔን አለ። ማን ናችሁ እናንተ አላቸው። ዴ ሰፈር ሄደህ ምን እንዳወራህ እናውቃለን፣ አንተን እንደፋሃለን፣ ስትመጣ ቤትህን አሁን ሄደን የምናቃጥለዋል አሉት። ሞክሩትና ከዛ በኋላ እንተያያለን አለ። ወዲያውኑ እዛው ሆኖ ጓደኞቹ ጋር ደዋውሎ እዚህ ቤት ቁጥር የሚኖሩ አምስቱም ልጆች የሚኖሩበትን ቤት ያውቃል፣ ግን የሁለቱም ቤት ነው የጠቆመው እና አምስት ናቸው ብሎ ጠቁሟል ለፖሊሶች። እዛ ሆኖ ቤቱን ሊያቃጥሉበት እንደሆነ ሲመጣ ሊገሉት እንደሆነ ለፖሊሶች እንዲጠቆም ተደርጎ ተያያዙ። እነሱ ተይዘው ታስረው ነው እሱ የገባው። እንግዲህ አንዳንድ ጊዜ አሰራሩ ይገርማል፣ ጠንከር ያለ ነው። መብት ከባድ ነው፣ ግዴታም ከባድ ነው። ፖሊሶቹ የተነገራቸውን ነገር በተግባር ነው የሚፈጽሙትና በእርግጥም ሊያቃጥሉ ሲሉ ነው የተያዙት። ቤቱን ሊያቃጥሉ ሲሉ ተይዘው እውነት እንደሆነ እሱ ከኢትዮጵያ እዛ አሜሪካ ሲገባ ሊገሉት እንደሚፈልጉ የሚለው ሀሳብ እውነት እንደሆነ ተረጋገጠ እና አሜሪካ ገባ። እስር ቤት ሄዶ ጠየቃቸው። ምንድነው ችግራችሁ አላቸው። አንተ ደምና ብሎ ጮሁበት። ዞሮ ዞሮ ችግሩን እነሱም አመለከቱ። እኛ እንደ በዚህ አሜሪካ ውስጥ መብት ተሰጥቶን እኛ ጌዎች ነን፣ እኛ እንደዚህ ነን፣ ኢትዮጵያ ውስጥ ግን እንጠላለን። ስለዚህ ኢትዮጵያ ሄዶ ስማችንን አንቋሾ እንድንዋረድ አድርጎ ነው ሲባል ጊዜ እንዴ አሜሪካማ ለዚህ አንደኛ ናት። ምን ለማድረግ ግብር ሰዶ ምን ለመደገፍ ሴት ከሴት ጋር ብቻ ለመደገፍ አንደኛ ስለሆነች ለእነዚህ ልጆች ደገፈች አሜሪካ። እና እንዴት ሄደህ እዛ ስማቸውን ታጠፋለህ ተብሎ ጭራሽ እሱ ተከሶ እነሱ ተፈተው እሱ ታሰረ። ተገለበጠ ነገሩ ማለት ነው። ታሰረ። ግን ቤቱን እንዳታቃጥሉ የሚታሰረው ይሄ የተወሰነ ጊዜ ያክል ነው፣ ከዛ በኋላ ይፈታል ተባለ።
ብለሃል ሲባል አው ብያለሁ ይሄ ጄዛ እንደዚህ ኢትዮጵያ ውስጥ እኮ ነውር ነው አላቸው። ግን አሜሪካ ውስጥ ግን እንደዚህ ማለት አትችልም አሜሪካ ውስጥ አላልኩም አለ። ከዛ ተጣራና አንድ ሳምንት ምናምን ያክል ታስሮ ተፈታ። ጓደኞቹ አስፈቱት። አሜሪካ ውስጥ አልተናገረም ኢትዮጵያን የተናገረው መብቱ ነው ደሞ ኢትዮጵያ ውስጥ መናገር ማን እሱ ተናደው ነው በቃ ይሄ ነገር ይብረድ ተባለ። በሽጉጥ ሊገሉት ብዙ ጊዜ በመኪና ያባሩት ነበረ። ሄዶ አመለከተ አልተያዙም አምስቱም ተደብቀው ነው ያሉት። እናታችንንና ስማችንን አጥፍተሃል የኛን ስምና የእናታችንን ስም አጥፍተሃል ምናምን አዋርደህናል በሚል ነው ምን ልካው ገዘብ ያጥያት እንደሆነ ተናግረሃል ነው። በርግጥም ልክ ነው ስታስቡት እኚህ ሴትዮው ቤት ውስጥ ልጆቻቸውን በምን መልኩ እንደላኩት ነው ያሳየው። ልጆቻቸውን ወደ ውጭ ሀገር የላኩበት ምክንያት አንደኛው ልጃቸውን የመጀመሪያ ልጃቸውን ቡና አፍልተው ቡና አስፈልተው መርቀውት ጎንበስ በል ብለውት መርቀውት ይቅናህ የእናቴ አባቴ አምላክ ይከተልህ ብለው ነው የላኩት። እውነትም ተከትሎት ሄዶ ሃሎዊን አንደኛ ሃሎዊን አክባሪ ነው አንደኛ የነጮች ሐሳብ አጠንጣኝ ነው ዋና የኦሹና የራምፓ መጽሐፍትን አንባቢ ነው ዋና የነጮች መንፈስ ያለበት ሰው ሆኖ ያለ ሰው ነው። በአሁን ሰዓት ልጆቹም በዛ መስመር ነው የሚሄዱት። እንዶ ቤተክርስቲያን ሊሄድ ብሎ ከሄደ ካቶሊክ ቤተክርስቲያን ነው የሚሄደው ኦርቶዶክስ ቤተክርስቲያን አይሄድም። ሲዚህ ኦርቶዶክስ ናቸው። ለምን ካቶሊክ ቤተክርስቲያን እንደሄደ አያቆም። ሚስቱ በርግጥ እንዲናት ተብሎ ሊሆን ይችላል። ግን አግብቶ ነበር ሁለት ጊዜ ፈታ። ከልጆቹ ጋር ነው የሚኖረው። ሚስቱ ጥላለት ጠፍታለች። ልጆቹን ይዞ ነው የሚያሳድገው። እና ልጆቹ ራሳቸው በትምህርት ቤት ውስጥ የግብረሰዶም ትምህርት ቤት እንትን በዓል በሚከበርበት ሰዓት ባንዲራ ይዘው አብሮ ያከብራሉ ማለት ነው። ደስተኞች ናቸው። ሃሎዊን በሚከበርበት ሰዓት የማስክ አጽም ምናምን ምናምን በራቸው ላይ ሰቅለው ከነጮች ጋር አብሮ የሚደሰቱ ልጆች ናቸው። አማርኛ ፈጽሞ አያውቁም። እንዲያውቁም አይፈልግም። ኢትዮጵያ እንዲመጡም አይፈልግም። ግን የእናቴ አባቴ ከራማ ይከተል ተብሎ የተላከው ይሄ ነው። ሰልጥኖ ዘምኖ መንፈሱ እንደዚህ ሆነ ማለት ነው። ሌላው የሚገርመው ተከትሎት እንደሄደ ይሄ እናቴ አባቴ በነገራችን ላይ ወሰንገላ የሚባለው መንፈስ ነው። ወሰንገላ መንፈስ ሲጋራ ይወዳል፣ መጠጥ ይወዳል፣ ሴት ይወዳል፣ ጭሳጭስ ነክ ነገሮችን የሽሻ ጋንጃ፣ ሰንደል ምናምን ኮተታ ኮተት ምናምን ነገር ይወዳል። ያው ሲጋራ ከሲጋራ ይጀምራል። ይሄ ወሰንገላ የሚባለው መንፈስ አረቄ መጠጦችን፣ የሚያሰክሩ ነገሮችን፣ አልኮል ነክ ነገሮችን ይወዳል። እሱን ካልጠጡ ነርቫቸው እንዳይቋቋም ማን ነው እንዲንቀጠቀጥ ያደርጋል። ካልጠጡት ማለት ነው። በሱ ነው ግብሩን የሚያገኘው። የሚበርድላቸውም ሐሺሽ ይወስዳል። በቃ ይሄ ነው ሁሉ ነገሩ። የወሰንገላ መንፈስ ባህሪ ነው። ይሄ ከአባቱ የመጣ ነው። አባቱ ወሰንገላ መንፈስ ነበረበት። ከእናቱ ደግሞ የቡዳ መንፈስ አለበት እና የገዛ ልጆቹን ጉንጫቸውን ከሳማቸው ጉንጫቸው ይቆስላል። ይሄንን ራሱ ልብ ብሎ ታዝቦታል። እና አለርጂ ካለ ምራቅ አለርጂ ካለበት አትሳማቸው ነው የተባለው። ከቱም ከሱ ውጪ ሌላ ልጆቹን የሚያቃቸው የሚያገኛቸውም የለም። በጣም ነው የሚያምሩት ልጆቹ። የሆነ በቃ መልአክ ነው የሚመስሉት። ታያቸው ያው ከነጭም ድቅልም ስለሆኑ ፎቶን ብታዩት ትደነግጣላችሁ። ሰው ናቸው እንዴ ለምትሉት በቃ ሁሉ ምንም የጎደላቸው ነገር የለም። እንደ ሰው እንደማንኛውም ሰው አካል ሙሉ ነው። ግን የሆነ አላል ተሽሎ ውበት በጣም ውበት ማለት እንዴ ይልገራቸው ውብ ቆንጆም አይገልጾም። በቃ ብዙ የተጋነነ ነገር ያለባቸው ናቸው። ከህንድ ይበልጣሉ እንዴ ምን ነው ምን አደከበኝ በቃ ከህንድ ይበልጣሉ። በጣም ነው የሚያምሩትና ጉንጫቸውን ሲስማቸው እዚህ ጋር ይቆስላል በአንድ ጊዜ። እና ምራቅ አለርጂ ካለበት ተባለ። አለርጂ ግን አይደለም። እንቁላልም የሚያበላቸው ወተትም የሚያጠጣቸው የሚመግባቸው እሱ ነው። አብሮ መዝናኛ ዲዝኒ ምናምን የሚወስዳቸው እሱ ነው። ሁሉም ቦታ በቃ አባታቸውን ነው የሚያውቁት እነዚህ ልጆች። እናታቸውን ጨርሶ ፈጽሞ አይወዷትም። ተጣብቀው ያሉት ከአባታቸው ጋር። ለምን የእናቴ አባቴ ከራማ ይከተል ስለተባለ የሚያሳድጋቸው የእናቴ አባቱ ከራማ ነው። ከዛ እነዚህ ልጆች አለርጂክ የተባለ ጭራሽ ከቤት የማይወጡበት ሁኔታ መጣ። ከቤት የማይወጡበት ይሄ ፀሐይ ራሱ ይጎዳቸዋል ተብሎ ኮፍያ ያደርጋሉ። ቆዳቸውን ፀሐይ ከነካው ይቀያየርባቸዋል። ይሄ ሁሉ ችግር የመጣው ግን ከአባትየው አይን ነው። ቡዳ አለበት የእናቱ ከእናቱ የወረሰው ማለት ነው። ይሄ እንግዲህ የመጀመሪያ ልጃቸው። ሁለተኛ ልጃቸው ደግሞ ያው ግብረ ሰዶም ነው። የግብረ ሰዶሞች ዋና ቀንቃኝ ነው። ብዙዎቻችሁ ታውቁታላችሁ። ከዛም አልፎ ተርፎ ደግሞ ድርጅት መስሪያ ቤት ሁሉ ከፍቶ ኢትዮጵያ ውስጥ መጥቶ አንዳንድ የለከፋቸውንና ቫይረሱን ያስተላለፈባቸውን የግብረ ሰዶም የደፈራቸው ማለት በገንዘብ ይሁን በምንም፣ በተለይ የሃይስኩል ተማሪዎች በጣም ነው የሚያሳዝኑኝ እኔ።
የስኩል ተማሪዎች ለገንዘብ ብለው እንዴት ራሳቸው ክብራቸው እንደሚያወርዱ ወንዶች ማለት ነው። ሴቶችም አሉ እንደዚሁ። በተለይ ሴቶች የሚበዙት ይሄ የሀብታም ትምህርት ቤት፣ የአዳሪ ትምህርት ቤት ላይ የሚማሩ፣ የግል ትምህርት ቤት ላይ የሚማሩ ተማሪዎች ሴት ተማሪዎች በጣም ሌዝቢያን ይበዛል። በጣም ከባድ ነው። ይሄን ስናገር ይቅርታ አድርጉልኝ። ምናልባት እንዴት ለዚህ ስላለ መምህር አትፈርጅ ልትሉ ትችላላችሁ፣ ግን ስላጋጠመኝ ነው። በብዙ ቦታ ላይ ምናብ ትምህርት ቤቶቻችሁን አስተካክሉ። መምህራንም ሆናችሁ ትምህርት ቤቱ ተማሪዎቹም ራሳችሁን እባካችሁን አስተካክሉ። የነጮች መንፈስ መጥቶ ትምህርት ቤቱ ላይ ዘንቦበታል። ዋና ስትራቴጂውም ይሄ ነው የሚፈለገው። እና ወደ ቁም ነገሩ ስመጣ ሁለተኛው ልጅ እንደዚሁ ቢሮ ከፍቶ እዛ አሜሪካን ሀገር እዚህ ኢትዮጵያ ላይ ለክፏቸው የሄዱት ልጆች ወደዛ ወደ ውጭ በሚመጡበት ሰዓት ያው ተጋብተው ለምሳሌ ውጭ ሀገር መሄድ እፈልጋለሁ የምትሉ ከሆነ ከዚህ ኢትዮጵያ ውስጥ ያላችሁ በተለይ ችግር የለውም አብራችሁ መሄድ ትችላላችሁ፣ ግን እኔ ወንድ አግብቼ ነው የምሄደው ካልክ መሄድ ትችላለህ ተብሎ ሴትም ከሆነች ሴት አግብታ ነው የምትሄደው። በግብረ ሰዶማዊ አካሄድ በልቅ በእንደዚህ አይነት ቆሻሻ በሆነ አካሄድ እንዲሄዱ ገንዘብም ሁሉ ነገር ተመቻችቶላቸው እንዲሄዱ። እንደዚህ ሆናችሁ የምትሄዱ ከሆነ ትወጣላችሁ፣ በብድር መልክ ይሰጣችሁ፣ አዛሄዳችሁ ትከፍላላችሁ ተብሎ በዚህ መልኩ በጣም ብዙ ሰዎችን አበላሽተዋል ማለት ነው። እዛ ሆኖ እንዲህ የሚያደርግ ሰው ነው። ቀጥሎ ደግሞ የሚያገኘው ገንዘብ በራሱ እዛ ሴት ሆኖ ነው። እሱ ወንድ ነው፣ ግን እንደ ሴት ሆኖ ወንድ አዳሪ ነው ማለት ነው። ወንደኛ አዳሪ ነው የሚባለው፣ ሴተኛ አዳሪ እንደሚባለው። እዛ በቃ የራሳቸው ናይት ክለብ አላቸው። በጣም ቆሻሻ የሆነ ማንነት ተላብሰው ነው ተቀባብተው ሄደው እንደዛ ነው የሚያከብሩት። የሚያገኙትን ገንዘብ ግን ኢትዮጵያ ሲመጣ ሲመነዘር ሀብታም ያስመስላቸዋል። ሶስተኛዋ ሴት ናት። እሷም እንደዚሁ በወንድሟ ምክንያት ነው የገባችው። እንግዲህ እኛ ሁላችንም አንድ ቤተሰቦች እንደዚህ ሆነናል፣ ምን ይደረግ ብለው ነው የገቡበት። ግን የመጨረሻዎቹ ሁለቱ ሴቷና ወንዱ የመጨረሻዎቹ ሁለቱ በድብቅ ከሁለቱ ቀድመው ነበር። የሚገርማችሁ ከሁለቱ ቀድመው ነበር በድብቅ፣ ግን አልተናገሩም። ወንድና ሴት መጀመሪያ ሁለቱ ወንድና ወንድማማቾች ማለት የመጨረሻዎቹ የመጨረሻው ወንድና ነው የመጨረሻዋ ሴትና ወንዱ ግንኙነት ይፈጽሙ ነበረ። በጠቋር መንፈስ ምክንያት ነው ይሄን የሚያደርጉት። ጠቋር ነው እህትና ወንድም ግንኙነት እንዲፈጽሙ የሚያደርገው። ድንግልናዋንም የወሰደው ወንድሟ ነው። ከዛ በኋላ ያው መንፈስ አባበለና ወደ ምን ወሰዳቸው? ወደ ግብረ ሰዶምና ወደ ሌዝቢያነት ወሰዳቸው ማለት ነው። እሱም በቃ ከእህቴ ጋር ነው መቀጠለው እያለ ሌላ ሴት መያዝ ሁሉ ከብዶት ከወንዶች ጋር መቀጠለ ማለት ነው። በዛ ከወንዶች ጋር ቀጠለ። ሌላ ሴት እንኳን አያውቅም። ይጠራራሉ፣ ምሳ ይገባበዛሉ፣ አብረው ይዳራሉ። በጣም እኮ የሚያሳፍር ነገር ነው፣ የሚቀፍ ነገር ነው። በተለይ ታላቅየው እንደዚህ እንደሆኑ ሲያስበው ትንሽ አንዳንዴ ይዘገንነዋል። እና እንዴት ግን ሁላችንም አንድ ሆንን? እንዴት እንደዚህ ልንሆን እንቻልን ብሎ ይጠይቃል ለራሱ። ይኸው ነጮች የሚያስተምሩት ትክክል ነው አለ። አያችሁ፣ ነጮች የሚያስተምሩት ትክክል ነው። ይሄ ነገር በተፈጥሮ በዘር ነው፣ ከእናታችን ወይ ከአባታችን የወረስነው ነው ማለት ነው። ይሄ ነገር ጥናት ተደርጎበት የተረጋገጠው በእኛ ቤተሰብ መሆኑን ለነጮች መናገር አለብን ብለው እንዲያውም ጥናት እንዲደረግብን ማድረግ እንፈልጋለን ብለው ራሳቸውን አጋልጠው ዶላር እንዲሰጣቸው በሚሊዮን የሚቆጠር ዶላር ራሳቸውን ይፋ በማውጣት አምስት ወንድምና እህትማማቾች ቤተሰቦች ተመሳሳይ ግብረ ሰዶም አይነት ሆነው መገኘታቸው ጉዳዩ የተፈጥሮ እንደሆነ ለማሳየት የሞከሩት ሰይጣንን ስለማያውቁት እና በዚህ መካከል ላይ ነበሩ፣ እዚህ ሁኔታ ላይ ነበሩ። ይሄ ነገር የተጋለጠው እግዚአብሔር ሲያግዛቸው እግዚአብሔር ሲረዳቸው ነው። እና ይሄ ሳምንት ታስሮ የተፈታው ሰው ኢትዮጵያ መጥቶ ማን እንደሆነ የተናገረው ሰው ይፈራል። ካሁን ካሁን ገደሉኝ ብሎ ካሁን ካሁን ይገሉኛል ብሎ በጣም ይፈራል። እና ከጓደኞቹ ጋር ሲመካከል ምን ሲል ለምን በቴሌግራም ይሄን ትምህርት አትልክላቸውም? እስቲ ዝም ብለህ ይሄን ትምህርት ላክላቸው እያለ ገጠመኝ የመምህር ግርማን የነቀሲስ ሄኖክን እንዴት ሌዝቢያን ግብረ ሰዶም እንደሚያደርግ ምናምን በቴሌግራም ዝም ብለህ አሁንም ላክላቸው። እኔ እናንተ እንድትለወጡ ነው የምፈልገው። ኢትዮጵያ መጥቼ የተናገርኩት ለአንድ ጓደኛዬ ነው፣ እሱን ያባዛው እኔ አይደለሁም ብሎ ቀስ እያለ በቴሌግራም ቮይስ ይልክላቸው፣ ለሁሉም ፎርዋርድ እያደረገ ሲልክላቸው ከእነሱ ውስጥ ሴቷ አንደኛዋ ሴቷ
ምን እናገረው ነገር እየገባት መጣና ቆይ እስቲ ግን ይሄ ልጅ ቆይ እንዳንገለው ፈርቶ ሚልካቸው ነገሮች ትንሽ ጥቆማ ይሰጣሉና እኛ ራሳችንን ለጥናት ከመስጠታችን በፊት በአገራችን እይታ ብናየውስ ጸበል እምነት ምናምን በሚባለው ሰይጣን ነው በሚባለው ብናየውስ ብላ ስትላቸው ባክስቶሪ ከዚ ምን ገቢ ምንጫችን ልታቋርጡ እንደ ምናምን ብለው እነሱ ባይለኛው ገንዘብ ይቀበላሉ። ገንዘብ ተቀብለው የቀረጻ ቀን ተቆርጦ እዛ ሄደው አምስቱም ፋሚሊዎች በቢቢሲ ሁን በሲኤንኤን ባልጀዚራውን አላቀብቻ ይፋ ሆነው እኛ አንድ ፋሚሊ ነን ኢትዮጵያውያን ነን ብለው ኢትዮጵያ ሊያዋርዱ እንግዲህ ገሮሰዶም ሆኖ ኢትዮጵያን በአደባባይ ሲወጡ ምን ያህል ውርደት እንደሆነ አስቡ። በተለይ ኦርቶዶክሳውያን ከሆኑ ምን ያህል ውርደት እንደሆነ አስቡ። ሊወጡ ጥናት ተደርጎ ምናምን ጉዳዩ በቃ የሆርሞን ጉዳይ ነው የተፈጥሮ ጉዳይ ነው እንጂ የሰይጣን አይደለም ወይም ደግሞ ሌላ ኃጢአት ሆኖ አይደለም ይቻላል ኤሚል አይነት ነገር ሊሰራባቸው ከአንድ የፕሮፌሰር የዩኒቨርሲቲ ገብረሰዶማዊ የሆነ ፕሮፌሰር ጋራ ሊቀርቡና ሊያብራራ ተዘጋጅቶ ቀን ተቆርጦ ከ15 ቀን ነው ከ20 ቀን በኋላ ቀጠሮ ተይዞላቸዋል። እግዚአብሔር ይችን ልጅ ልቧ እንዲመለስ አደረገ። ከዛ ከሱ ጋራ መገናኘት እንደምትፈልግ ማለችለት በምትወደው ታቦት መልልሃለሁ ለብቻ ላገኝህ እኔ ወንድሞች አልሰሙኝም እንዲህ ሊያደርጉ ነው እባክህ ድረስላቸው አለች። ገብቶሽ ነው አንቺ አላት። አዎ እኔ ገብቶኝ ነው እባክህ እኔ ራሴ ሌዝቢያን ምናምን አለች። በቃ የምትናገረው ንግግር ልጁን ሳበውና አውቀሽ እንዳይሆን ልታስደፍሪኝ ወይም ደግሞ ልታስገድኝ እንዳይሆን አላት። በፍጹም ማርያምን ገብርኤልን እምልልሃለሁ በእናትህ ላገኝ እሺ ቤተክርስቲያን ቤተ መቅደስ ውስጥ ነኝ ያለሁት ይኸው ቴሌግራም ላይቭ ግባ አለችው። ከዛ ላይቭ ሲገባ ቤተክርስቲያን ውስጥ ነች። ቀጥታ ሄደ በመኪና እንዳትነቃነቅ እዛው ሁኚ ብሎ ላይቭ ከወጣች ድንገት ብሎ ማለት ነው እዛው ቤተ መቅደስ ሆኖ ሄደ። ቁጭ አሉ አወሩ። አለቀሰች ጉልበቱ ስር ተደፍታ እባክን ወንድሞቼን አውጣልኝ እባክን በይፋ በአደባባይ እናቴ የበለጠ ልትጓረድ ነው በቃ የበለጠ ልትጓረድ ለገንዘብ ብሎ ሊገቡ ነው እባክህን አትርፍልኝ አለችው። ጨራሽ ሊገሉኝ እኮ ነው የሚፈልጉት እንዴት ይሻላል ታዲያ? ከዛ በቃ ትምህርቱን ተወትሮ እናከታትልባቸው ምናምን እያለ ነው የሚያወራው። እሱ ካገኙት እንደሚገሉት ያውቃል። ገንዘብ ነው ተቀብሏል። ገንዘቡን ማስቀረት እንኳን አይችሉም መመለስም አይፈልጉም። እና እዛ ሀገር የኔን ትምህርት የሚያዳምጡ አንድ ካህን አሉ። እና እኛ አባት ይደውላሉ በተደጋጋሚ። በጣም ነው የማመሰግነው በዚህ አጋጣሚ እግዚአብሔር ያክብርልኝ አባ ሊቀትጓን አባ ዮሐንስ ይባላሉ። በጣም የሚገርሙ ናቸው። እኛ ምናልባት ተመሳሳይ ስም ያላቸው ውጭ ሀገር የሚኖሩ አባቶች ካሉ እንግዲህ የትኛው አባት እንደሆኑ እኔ አይደለሁም ሊሉ ይችላሉ። አንድ አባት ግን ይሄንን ስናገር በኩራት ነው የምናገረው። በቃ ደስ ብሎኝ ማለት ነው። አባ አንድ ልጅ የሆኑ ልጆችን ልልክልዎት ነው እንደዚህ የተቸገሩ ልጆች አሉ። ከ15 ቀን በኋላ በሆነ የቴሌቪዥን ፕሮግራም ላይ ከግብረሰዶም ፕሮፌሰር ጋር ሊቀርቡ ነው እባክዎትን ድረሱላቸው ስለ እንዴ ብለው ወዲያውኑ ደውለውላቸው ልጆቼ እባካችሁን ይሄ ለኢትዮጵያ ውርደት ነው፣ ለእናታችሁም ውርደት ነው፣ ለሰፈራችሁም አጠቃላይ ለሃይማኖታችሁም ውርደት ነው። እባካችሁ ልጆቼ በእግዚአብሔር ስም ይዣችኋለሁ። እባካችሁ አንድ ጊዜ ላገኛችሁ። በቃ አይሆንም እንኳን ብትሉኝ አንዴ ላገኛችሁ መብታችሁ ነው፣ ግን ላገኛችሁ አሏቸው። ከዛ እሺ ብለው እነዚህ ልጆች ተገናኙ። ማነገሮት እህታችሁ ነች። እህታችሁ ተመልሳለች። ንስ አልፈልግም ብላ እሷማ ድሮንም አምጻም ቢብላ እንደዚህ እርሶ ጋር የምትመጣል መሰለንም እንጂ አምጻምን ብላ እኮ ግድ ይሄ እኮ ተፈጥሮ ነው። ይሄ እኮ በቃ በተፈጥሮ ነው። ምን ችግር አለው? መብታችን እኮ ነው ምናምን ብለው በቃ የነጮች አስተሳሰብ አነጋገራቸው ሁሉ በቃ የሆነ እዛ ያሉ የጥቁር አሜሪካን ራፐሮች ምናምን ስታይል ነው። በቃ በጣም ተቀላቅለዋል በባህሪ። እኛ አባት በጣም አዘኑና እንደ ልጆቼ እባካችሁ ብሎ ጉልበታቸው ስር በክህነት ልብሳቸው ተደፍተው እግራቸውን ይዘው በቃ እባካችሁ ልጆቼ በየጉልበታቸው እየሄዱ እባካችሁ መስቀል ይዤ ክርስቶስ እየለመናችሁ ነው እንዳታደርጉት። ስለሌላው ስለምታደርጉት ግን ቀስ ብለን እናወራለን፣ ግን በሚዲያ እንዳታወጡት እባካችሁ፣ ወይ በሬዲዮ ብቻ ይሁን እንደው እባካችሁ ልጆቼ ብለው ለመኗቸው። እነዚህ ልጆች ነገን ነግሮታል እናስብበታለን አሏቸው። እሺ ብለው እኛ አባት ወደ ቤታቸው መጡ። መዝሙረ ዳዊት ሲጸልዩ ያደሩ ትምህርታችን የሚያዳምጡ ስለሆኑ እላያቸው ያለው መንፈስ ምታልኝ ጌታ ሆይ። መጀመሪያም ሲሄዱ ምን ብለው ነበር? መዝሙረ ዳዊት ጸልየው ቢያንስ ስንት ንጉስ ጸልየው? ሶስት ንጉስ ጸልየዋል። ሶስት ንጉስ ማለት ታውቁታላችሁ፣ ብዙ ነው ምዕራፉ እና ሶስት ንጉስ
መዝሙረ ዳዊት ጸልየው ስለሆነ የሄዱትና ጉልበታቸውን ሲደገፉ ምን ሲሉ ምን ሲሉ ጌታ ሆይ በነካዋቸው በመስቀልህ አንተ ጉልበታቸውን ያዝ እዛው ላንተ እንዲበረከኩ አድርግ ብለው ነው የጸየሰገዱት። እቤታቸው እኛ አባት እግዚአብሔር ማረከላቸው የዋህ ልባቸውን ተመልክቶ አባ ይምጡ በቃ ማማራቸውና በማግስቱ ጧት ሲሄዱ በገንዘቡን ተመላሽ እናረጋለን ተተናውል ለእናታችን ስንል ነው እናታችን ራሷን ታጠፋለች ራሷ በቃ በዚህ ምክንያት ምን እንደተፈጠረ ደውለን ስናጣራ እናታችን አንገቷን ደፍታለች ከጎረቤቶቿ ጋር መስማማት ከቤት ወጣ ታቀም ታለቅሳለች የቤት ሰራተኛችን የነገረችን ይሄንን ነው እና በቃ ጭራሽ ጥሩ አይደለም ፊቷ ስለዚህ የበለጠ ትዋረዳለች እናታችን የበለጠ ታዝንብናለች ስለዚህ ይቅርብን ብለናል ገንዘቡን መልሰን ልንሰጣቸው ነው ሲሉ ግዜ እኛ አባት በቃ ደስታቸው ደውለው በቴሌግራም ቮይስ ወደ 20 ምናምን ቮይስ ላኩልኝ እኔ አላየሁትም ገጠመኝ ይሁን ብቻው ነገር እየሰራው ነው መሰለኝ ብዙ ቮይስ መምህር ባክ ስልኩን አንሳው አረ ደስ የሚል ነገር ነው በጣም ደስ የሚል ነገር ገጠመኝ አርጋ አቀረበው ምናምን አሉኝ ከዛ ስገባ እስቲ እኛ አባት የማታ ቁጭ ወይ ሳይው በጣም ብዙ እንደ ሳዳምጠው በጣም ደስ ብሏቸው ትንፋሽ አጥሯቸው ነው የሚሉት ልጄ ደስ ብሎኛል ልጄ ደስ ብሎኛል አሁን ለክብራቸው ሲሉ ለነዛ ልጆች ክብር ሲባል አሁንም ለሳ ልጆቻቸው ስለሆነ ቤተክርስቲያን ስለሚያገለግሉ እነዚህ ልጆች ድምጻቸው ማሰማት አልፈልግም ማን ግብረ ሰዶም እንደሆነ ማን ሌዝቢያን እንደሆነ ስለሚታወቅ እኔ ሳቸውን ካወጣሁኝ እሳቸውን ድምጽ ባሰማችሁ ከሳቸው ዙሪያ ያሉ ሰዎች ማን ኢትዮጵያን ደግሞ በጣም ምትገርሙናችሁ ትረያላችሁ ስለምታውቋቸው እንዳታጋልጡብኝ ስል ያባንም ድምጽ ትቻለሁ ልጆቹ ግን ያው ልጫግር ስለኖሩ ግድ ያልነበራቸውም ያኔ አሁን ግን በጣም የሚያሳፍር ነገር መሆኑን ሲያውቁት መምህር እንግዲህ ያው በጥንቃቄ ነው የምታቀርበው ብለውኝ እንደዚህ አቅርቤዋለሁ አሁን እኚህ እናት ምንድነው አንገታቸው መድፋታቸው የእናታቸው አንገት መድፋት ነው ልጆቹን መለስ እንዲሉ ያደረጋቸው እንጂ ከኃጢአታቸው አላቆሙም ገንዘቡ ተመለሰ በዛው ሳምንት ውስጥ አንደኛው ወንድሟ ደግሞ ተመለሰ የትኛው ወንድሟ ተመለሰ ካንደኛው አህቷ ጋራ ካንደኛው እቺ ከትንሿ ጋራ ይወስብ የነበረው ወንድሙ ማለት ነው ከህቱ ጋራ ግንኙነት ያደረገ የነበረው ልጅ ምትለው ነገር ገብቶት በአንዳንድ ቃስ ያለች አንዳንድ ጠርታቸው እየተመለሱ መጡ ሁለቱ ከዛ ጸበል አርሴማ ታቃላችሁ ጫገር የገብርኤልና አርሴማ ጸበል አለ እዛ ቀስ ይያሉ ሲጠመቁ በድብቅ ጸበል ሲያጠምቋቸው እጃቸውን እየጫኑባቸው በመስቀል ያርጉ መዝሙር ላይ ሲጸልዩላቸው ምን ሲሉላቸው ቀስ ይያለ ለያቸው ያለ መንፈስ እየተወገደ ሲመጣ እናትየዋ እጅግ በጣም አዝነው ከቤት መውጣት ያቃታቸው ሴትዮ ነበሩና እማዬ ለጥምቀት እኮ ልንመጣ ነው አሏቸው የሆነው መቼ ነው እንግዲህ ለአዲስ አመት ነበር ያሰው የመጣው ያልኳችሁ ከዛ በስንት ወር ውስጥ የሆነ ነገር ነው እንግዲህ የምነግራችሁ ከዛ ለጥምቀት ልንመጣ ነው ካንቺ ጋር ልናከብር ነው እና ገናንም አብረን ብንመጣ ጥሩ ነበር ግን ገናን እዚህ አብረን አክብረን ከዛ ደግሞ ጥምቀት ላይ አንቺ ጋር እንመጣለን ሲል ሳይ ኑልኝ በጣም ከፍቶኛል በጣም አዘኛለሁ ከቤት ወጥቼ አላቅም አይዞሽማዬ አንገትሽን ቀና የምታረጊበት ስራ ነው የምንሰራው መጣን አሉ ኢትዮጵያ ልንሄድ ነው ብለው ወንድሞቻቸውን እህቶቻቸውን ተናገሩ ከዛ ለምን ሲሏቸው ልንጠመቅ ምሳ ልንገባ ልንቆርብ የገባን ነገር አለ ትምህርት እያዳመጥን ነው እግዚአብሔር ከለወጠን ስጋችንን ካጸዳልን በተለይ በግብረ ሰዶም ዙሪያ ላይ ያስተማርኩት ትምህርት አለ አንድ ቱርክ ውስጥ ማላንካ እንትን ቱርክ አንካራ ነው የምንደርበት አንካራ ነው የምትባለው ቱርክ ውስጥ እንደዛ የምትባል ሀገር አለች መሰለኝ አንካራ የምትባል ሀገር ላይ ግብረ ሰዶም አባቶቻችን ቅዱሳን አባቶቻችን ግብረ ሰዶምን የተቃወሙበትና ህግ ያወጡበት አንድ ሰው ወንድን ወንድ ሲደፍረው ከተገኘና ንስሐ መግባት ከፈለገ ያ ሰው ንስሐ መግባት ከፈለገ እድሜ ልኩን እግዚአብሔርን ያገልግል ነው የሚለው በቀላሉ አይደለም ኃጢአቱ ይሰረይለታል ግን የሚሰረይለት እድሜ ልኩን አገልጋይ ከሆነ እድሜ ልኩን ከሰገደ እንጂ እንዲሁ በቀላሉ የሚሄድ የሚወገድ ኃጢአት አይደለም ይሄ አባቶች የደነገጉት ድንጋጌ ነው አንካራ ነው መሰለኝ የሚባለው ቱርክ ውስጥ ባለው ከተሳሳትኩኝ አስታውሱኝ እና ምንድነው ይሄንን ትምህርት ስለሚያቁ ነገሯቸው አይኛ ኢትዮጵያ ሄደን ብንችል እዛ መኖር እንፈልገው ካልሆነ ግን ሄደ ተጠምቀን ጥምቀትን አሳልፈን መምጣት እንፈልጋለን ብለው እነዛ ልጆች ሄደው ከእናታቸው ጋር ጥምቀት አክብረው ንስሐ ገብተው ከኔም ጋር ተገናኝተናል
እንዴት ወድሞቻቸው መለወጥ እንዳለባቸው አውርተን ቢሮ ቁጭለን እንዲል አድርገን በጣም ብዙ ነገር ፍላሽ ሰጥቻቸው የተለያዩ ትምህርቶች ሰጥቻቸው በዘዴ በጥበብ ነው በአንድ ጊዜ የሚሆን ነገር የለም እና ጸልዩላቸው ለተለ ወንድሞቻቸው ብዬ ላኳቸው ገና እንደሄዱ ከወንድምናቶቻቸው ጋር ተጣሉ መንፈሱ ተጣላቸው በቦክስ ተመቱ ሁለቱም በተበጓዲው በወንድሞቻቸው ቦክስ ተመቱ ዛሄዳቹ ጭራሽ ስማችን አጥፍታቸዋል ነው የሚለው ነውና ግን አይደለም ወንድምናቶቻችን በንሳ እንዲመለሱ ጸልዩልን ያሉት ለጎረቤቶቻቸው ስማቸው አንዴ ስለጠፋ ማለት ነው ሄደው ሰፈር መተው የተወራው ነገር ትክክል ነው ግን ንሳ ገብተናል እናታችን አንገቷን ትደፋ አታርጓት አትስደቧት ብላ በየቤቱ ሄዳ ሐሳቧን ተናግራ ጎረቤት ደስ ብሏቸው ወንድምናቶቻችን ቀይሩ ብለዋቸው እሺ ብለውን የመጡት ያንን ደግሞ ወሬ ሰሙን ነሱዛ እና በዚህ ነው ተጣሉት እንዴት ጭራሽ ሄዳችሁ እንትንትሉናላችሁ ብለው ዞሮ ዞሮ ንሳ መግባታቸው አልቀረም እነዚህኞቹ ጥምቀት ላይ ንሳ ሲገቡ እነዛኞቹ ላይ ደግሞ እስከ በዓለ ሃምሳ ድረስ አንድ ስራ መስራት አለብን ብለን አስበን ነበር ሁለቱን ደግሞ አገኘናቸው ታላቅ የሆነ የመጀመሪያውንና መሃል ላይ ያለው መሃል ላይ ሴቷን ማለት ነው ቅርታ ሴቷ አው ሴቷን የመጨረሻ የተደ ከወንድሟ ጋር አግኝት ምታረጋዋለች ሁለቱን አገኘናቸው የመጨረሻና መጀመሪያ ላይ ያሉትን እነሱን በሚድሮ በስልክ ነው ያገኘዋቸው ከወንድምሽ ጋር አኩ እንደዚህ ምታረጋ የነበረው በጠቋር ነው ሰግዴ ምንም ጠቋር የሚባል የለም አለ ይሄው እናትሽ አጠገብ ነው ያለሁት ልጄ እባክሽን የኔ ልጅ እናትየዋን በደንብ አድርጌ አስተምሬያለሁ ይሄን አልነገርኳችሁ መሰለኝ አልፌዋለሁ መሰለኝ እናትየዋን በደንብ አድርገን መከርናቸው አስተማርናቸው ጠቋር እንደሆነ እንደገናም ደግሞ ወሰንገላ የሚባለው መንፈስ የእናት ያባቴ ከራማ ይከተልህ ብለው የላኩት መንፈስ እንደሆነ ስነግራቸው እንደዛማ ከሆነ እኔ ስለወጥ የሚለወጡልኝ ከሆነ አሁኑን ንስሐ አባት አምጡልኝ አሉ ንስሐ አባት መጣ የልጆቻቸውን የኃጢአት አይነት ሲሰሙ ወገባቸውን በነጠላ ታጥቀው ልክ ልጆቻቸው እንደሞቱባቸው ደረታቸውን የለቁት እንግዲህ ዋይ ዋይ ከታቸው ደላይ እንደሚባለው ማለት ነው በጣም የሚከብደው አይደለም ቤተሰቦች ያሳዝናል በቃ ልክ አምስት ልጆቼ ሞተዋል እግዚአብሔር ሆይ ከመቃብር ፈንቅልና አስነሳቸው ብለው እንደጸለዩ ነው የምቆጥረው እሳቸውም የቆጠሩት እንደዛ ነው በቃ ልጆቼ ሞተዋል አሁን ተነስ ጣቢታዊ ተነሽ ብሎ እንዳለ እንዲያስነሳላቸው ነበር የፈለጉት ለምን ስጋቸው አድፏል ወንድ ከወንድ ከሴት ከሴት የኔ ልጆች ሁሉም አሉ አዎ በጣም አፈሩ በጣም አዘኑ ደነገጡ የበለጠ ከቤታቸው መውጣት አስጠላቸው በልጆቻቸው መመካት አስጠላቸው ልጆቼ እኮ ለፍተው ጥረው ግረው ነው የገንዘብ የሚያመጡት የሚሉት ነገር አሳፈራቸው እንዴት ብሎ ይውጡ ከዛ በቃ ከቆረቡበት ቀን ጀምሮ ነው እንዲያውም ወጣ ወጣ ማለት የጀመሩት እና እኚህናት ነገርናቸው ልጄ እንደሱ አይደለም የኔ እናት ይኸውልሽ እንደሱ አይደለም ስሚኝማ ከሄድሽ ገና 15 ዓመትሽ ነው 15 ዓመት ሞልቶሻል እና እዛ ሀገር ከሄድሽ በኋላ ያለሽን ህይወትሽን እና እኔ እዚህ ደግሞ ማረገው ነገር ልንገርሽ አሏት ምንድነው ማይ ታስተውሻለሽ ጀርባሽ ላይ እጄን ምራቄን እየተፈውኝ የናቲ አባቴ ከራማ ይከተልሽ ብዬ ጀርባሽን ስመታ አዎ ታዲያ እሱ እኮ የናቲ አባቴ ከራማ ወሰንገላና ጠቋር ነው ጠቋር ከአባትሽ ነው ማኑ ወሰንገላ ከጠቋር ከኔ ነው ወሰንገላ ደግሞ ከአባትሽ ነው እንዲያውም አንቺ መጠጥ ተወጃለሽ አሉ ምናምን ብለው ይነግሯታል እንደ ታላቆ እንደሚየው ማለት ነው እንደ ታላቆ እንደሚየው መጠጥ ይወዳል አንድ አይነት ናቸው ከአባታቸው ጋር አንድ ናቸው መጠጥ ይወዳሉ በጣም እና ከቤታቸው ብራንድ የሆኑ መጠጦች አይጠፉም በቃ በሚገራርሙ ጠርሙሶች ነው የሚቀዱባቸው በቪዲዮ በቴሌግራም ሲያሳዩኝ ይገርማል በቃ መጠጡ እኮ አይምሮን ጨጓራን በየቀኑ የሚገል ነው የሚያጠፋን ያንን መርዝ የሆነን መጠጥ በሚያማምሩ ብርጭቆዎችና ጠርሙሶች ውስጥ አስቀምጠው ቤት ውስጥ ሲዘምኑ ማየት ያንን ከማየት በላይ ውርደት የለም እና ልጄ እንደሱ አይደለም ይውልሽ እኔ እዚህ ቡና እያፈላሁኝ እናትና አባቴ እናቴ አባቴ ከራማ ልጆቼን ጠብቅ እያልኩኝ እየተለማመንኩኝ ነው እናንተ እኮ ገንዘብ የምትልኩልኝ እኔ እኮ እዚያ መልካለሁ ካድማለሁ እማዬ ባህል እኮ ነው እሱ ዝም ብለሽ እኮ ነው ትላትልሽ አይደለም ልጄ ይውልሽ እባክሽን በህልምሽ ቁራ ነገር አላየሽም አዎ እማዬ አይቻለሁ ታዲያ እሱ እኮ ነው በህልምሽ እኔን አላየሽኝም አልተገናኘሁሽም እንዴ እማዬ ታዲያ እሱ እኮ ነው ጠቋር ማለት እሱ ነው ከወንድምሽ ጋር እናትየዋ ነግረውኛል ቀድሞ ምንድነው ይሄ ልጅ የተናገረው በህልሜ እናቴ ከኔ ጋር ስትዳራ አየኋት ብላ ለወንድሟ ስትነግር ወንድሟ ደግሞ ለኛ ነግሮ እንዛው ተነጋግረንበታል እሳቸው ያንን ያነሱትና በህልምሽ እኔ ስገናኝሽ አላየሽም አዎ
ታዲያስ እኮ ጠቋር ጠቋር የሚባሉ ደሞ መምህር ተስፋ እንደሚነግረን ከሆነ ወንድምና እህትን ወንድምና ወንድምን እህትና ወንድምን ያክስት ያጎት ልጆችን በግብረስጋው ዩኒት ክብራቸው እንዲያጡ በስጋ ዝምድና ላይ ወሲብ የሚያስፈጽም ደፋር መንፈስ ነው የሚያረክስ መንፈስ ነው እንዲጋቡ ሁሉ እስከማድረግ ሳይተዋወቁም ተዋውቆም በዝምድና ግብጋብቻ እንዲፈጸም የማድረግ ድፍረት አለበት ጠቋር ነው ደፋር ነው ብለው ነግረዋት እሳቸው ቁጭ ስለሚያደምጡ ማለት ነው በነገራችን ላይ አንገታቸውን ደፍተው ከቤት አይወጡም ስላችሁ አዝነው ተክዘው ብቻ ሳይሆን ትምህርት እያዳመጡ ነው ያሉት ከቤት አልወጣም ብለው መውጣት ከብዷቸው ግን በዛው አይምሯቸውን እየመገቡ ነው ያሉት